በዚህ በአምባላጌ ጦርነት በጀግንነት ስማቸው የተጠራው ፊታውራሪ ገበየው ናቸው። ከድሉ በኋላ ሰራዊት ጎበዝ እየሁ እያለ ስማቸውን በማኮማሸት ከፍ ባለ ድምፅ ይጠራ ነበር። ይሁን እንጂ ራስ መኮንንና ራስ መንገሻ ፊታውራሪ ገበየው ያልተፈለገ ጦርነት እንዲያነሳ አድርገው ለብዙ ሰው እልቂት ምክንያት ሆነዋል በማለት ተበሳጭተው ነበር። ምንም እንኳን አጤ ሚኒሊክ በድሉ የተደሰቱ ቢሆንም ፊታውራሪ ገበየው ትእዛዝ ጥሰው ጦርነቱን ስለጀመሩ 3 ሳምንት በሰንሰለት እንዲታሰሩ አደረጉ። የሆነው ሆነ ግን እምዬ ሚኒሊክ አልፎ አልፎ እንደ ሌሎች ሁሉ ጎበዝ አየሁ እያሉ የጀግናውን ስም በመጥራት ፈገግ ይሉላቸው ነበር። አጤ ሚኒሊክ በጦሩ ላይ የወደቁት ጀግኖች እንዲቀበሩ ትእዛዝ ሲሰጡ የቶዙሊም ሬሳ ተነስቶ በክብር ይቀበር በማለታቸው የባህታ ሀጎስ ወንድሞቻቸው በ1894 በኢጣሊያኖች ላይ አምፀው በተገደሉ ጊዜ ሬሳቸው እንዳይቀበር ጅብ እንዲበላው ያዘዘው ይህ ሰው ስለሆነ እሱም በተመሳሳይ ይቀጣልን በማለት አቤት አሉ። አጤ ሚኒሊክ ግን ጣሊያኖች ጨካኞች፣ አረመኔ የሆኑ እንደሆን እናንተም እንደነሱ ትሆናላችሁ በማለት እንዲቀበር አዘዙ። የመቀሌ ከበባ ሁለተኛው ጦር 6 21 ጃንዋሪ 1896 በመቀሌ የመሸገው ጦር በደንቡ የተጠናከረ ቢሆንም ከአምባላጌ ተርፎ የመጡት የጣሊያን ወታደሮች እንደ ማዕበል እየጎረፈ የሚመጣውን ጦር ለማስቆም ምሽጉን በደንብ አድርጎ መገንባትና ከምሽጉ ውጪ 30 ሜትር ርቀት ላይ ደግሞ የሾሉ እንጨቶችን በመንገዱ ላይ አቀራርበው ተከሉ። ከዚህ አልፎ ደግሞ የሾ ሽቦ አነጠፉ። ይህም አልበቃቸው ብሎ ብዙ የቪኖ ጠርሙሶችን ሰባብረው ከሽቦዎች ቀጥሎ ባለው መሬት ላይ በትነው ምሽጋቸውን አጠናቀሩ። ጣሊያኖች ይህንን ያደረጉበት ምክንያት ያለ ጫማ በባዶ እግሩ የሚጓዘውን የኢትዮጵያ ጦር እንደለመደው እየሮጠ እንዳይመጣና ቀስ እያለ ለመራመድ ሲሞክር ከምሽጋቸው ውስጥ ሆነው በጥይት ለመልቀም እንዲችሉ ነበር። ይህ በእንዲህ እንዳለ አምባላጌ ላይ የመጀመሪያው ድል ያጣጣመው የኢትዮጵያ ጦር ጉዞውን ወደ መሃል ትግሬ ቀጠለ። ኢጣሊያኖችም የኢትዮጵያ ዘማች ሰራዊት መጥቶ ጦርነቱን እስኪጀምር በደንብ እየተደራጁ ሲጠባበቁ ንጉሥ ተክለ ሃይማኖት 5000 ጦራቸውን ይዘው በዲሴምበር 24 ቀን ከአጤ ሚኒሊክ ጋር ተቀላቀሉ። ይህም ለጣሊያኖች ራስ ምታት ሆኖባቸው ነበር። ምክንያቱም ጣሊያኖች ከንጉሥ ተክለ ሃይማኖቶች ጥሩ ግንኙነት ስለነበራቸው ብዙ ስጦታ የሚልኩላቸው ስለነበር ነው። ከሰላዮቻቸው የደረሳቸው መረጃ ንጉሥ ተክለ ሃይማኖት በአጤ ሚኒሊክና ትግሬዎች ላይ ቂም ስለቋጠሩ በእነዚህ ጦርነት ገለልተኛ ሆነው ይቆያሉ አሊያም አጤ ሚኒሊክ ላይ ያምጻሉ የሚል ስለነበር ነው። እነዚህ ላይ ጣሊያኖች ያልገባቸው ነገር ቢኖር እነዚሁ ሰላዮች ለንጉሱ በሚስጥር የሚሰሩ ነገር ግን ሆን ብለው የውሸት መረጃ የሚያቀብሉ መሆናቸውን አለማወቃቸው ነው። ከዚህም ሌላ ጣሊያኖች ጦርነቱ ሲጀመር የኢትዮጵያ ጦር ከሌላ አቅጣጫ እንዲያጠቃ ቃል ገብቶ ባስጠነቀቁት በአውሳው ባላባት ላይ በራስ ወልደ ጊዮርጊስ፣ በራስ ተሰማ ናደውና በአዛዥ ወልደ ጻድቅ የሚመራ ጦር ወደ አውሳ ዘምቶ ገና ሳይንቀሳቀስ ከበው በአውሳ መሪ የሚመራው ጦር እነዚህን ምርጥ ጀግኖች መቋቋም ስላልቻለ አምልጦ ወደ በረሃ ገባ። ይሁን እንጂ ጣሊያኖች ይረዱናል ብለው ያሰቧቸው ባይመጡላቸውም እንዲህ እንደነሱ በዘመናዊ የጦር መሳሪያ የተደራጀውን የአውሮፓ ጦር ይህን ያልሰለጠነው ጥቁር ሕዝብ ያሸንፋል የሚል ጥርጣሬ ፈጽሞ አልነበራቸውም። ከብዙ ውጣ ውረድ በኋላ በአድዋ እልልታ ተሞላች። የኢትዮጵያ አምላክ አድዋን ጎበኛት። በአያቶቻችንና በአባቶቻችን ደም የነጻነታችን ድል በዓለም ተዘከረ። አጤ ሚኒሊክም በዛሬው ቀን በዚህ ጦር ሜዳ ተዋግተው የወደቁት ክርስቲያኖች ናቸውና ዘፈንም ሆነ ሽለላው ወዲያው እንዲቆም አዘዙ። አጤ ሚኒሊክም
ለክብራቸው ተዘርግቶ የነበረውን ቀይ ጃንጥላ ታጥፎ በመትኩ ጥቁር ጃንጥላ እንዲዘረጋ አዘዙ። ከባድ ዝናብም ጣለ። እቴጌም ለሀገራቸው ክብር የወደቁትን ጀግኖች ስም ሲነገራቸው እንባቸውን ያፈሱ ነበር። ምንም እንኳን ጦርነቱ በኢትዮጵያ ድል አድራጊነት ቢጠናቀቅም መኳንንቱና ሰራዊቱ በዚያ ቀን ጀንበር ሳትጠልቅ በጦርነቱ ላይ የወደቁትን በሺ የሚቆጠሩ ወገኖቻቸውን እያሰቡ በሐዘን ተውጠው ነበር። እናም በደምና በአጥንት የተሰራችውን አንድ ኢትዮጵያን፣ አንድ ሕዝብ፣ አንድ ባንዲራ ለዘላለም ለክብር እንጠብቃለን። ከትውልድ ትውልድ እየተሸጋገረ ይኖራል። ኢትዮጵያ ለራስዋ ብቻ ሳትሆን ለአፍሪካም አርያ የሆነች ሀገር ናትና ኢትዮጵያነቱን የሚጠላ የታሪክ ዕዳ አለበትና ከተጠያቂነት አያመልጥም። ኢትዮጵያ ለዘላለም ትኖር። ክብር ሞቱ ለሚኒሊክ።